ሰላም ጤና ይስጥልኝ ውድ የሳይቲ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። ሁልጊዜ እንደተለመደው የተለያዩ ዓለም አቀፍ መረጃዎችን፣ ኢንተርናሽናል ጉዞዎች ላይ፣ ቪዛዎች ላይ እንዲሁም ኢትዮጵያውያን ከውጭ ወደ ሀገር ውስጥ ከሀገር ውስጥ ወደ ውጭ እየወጡም እየገቡም የሚጠቀሙባቸውን የቢዝነስ አማራጮች፣ የስራ እድሎች የምንዳስስበት ቻናል ነው። በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁ። ዛሬ ወደ እናንተ ይዤ የመጣሁት እንግዲህ ከዱባይ ወደ ዱባይ ለምትሄዱ ከኤርፖርት ላይ እየመለሱ ነው ያሉት። ከዛ ውጭ ደግሞ የጥቁር ገበያ ላይ ብር ለምትዘረዝሩ ሰዎች ፎርጅድ ገንዘብ እየሰጡ ነው ያሉት፣ የኢትዮጵያን ብርም የዶላሩንም ማለት ነው። እሱን ዝርዝር መረጃ ነግራችኋለሁ። እንዴት ነው፣ መቼ፣ ለምንድን ነው እንደዚህ የሚያደርጉት፣ በምን መልኩስ መከላከል እንችላለን የሚለውን ያለውን መረጃ ነግራችኋለሁ ማለት ነው። አብራችሁኝ ነው ቤተሰብ ያላችሁ። በዚህ አጋጣሚ ቤተሰብ በመሆን በዓለም አቀፍ ቢዝነስ እንዲሁም በኢንተርናሽናል ቪዛ በጉዞዎች የምናሰራጫቸው መረጃዎች እንድትከታተሉ ለመጠየቅ ወዳለው፣ እንዲሁም ደግሞ ቤተሰብ የሆናችሁ ሼር፣ ላይ ኮሜንት በማድረግ አብራችሁኝ ነው። ዝርዝር መረጃውን ልንገራችሁ። የፎርጅድ ገንዘብን በተመለከተ እንግዲህ የኢትዮጵያ መንግስት በረጅም ጊዜ ይሆናል ህገ ወጥ እንደሆነ ከዚህ በፊት ማሳወቁ የሚታወቅ ነው። የጥቁር ገበያው ራሱ ህገ ወጥ እንደሆነ ለመዝጋትም ሲሞክር በተለያዩ መንገድ የተለያዩ ተጽዕኖዎችንም ሲያደርግ መቆየቱ የሚታወስ ነው። ነገር ግን ትልልቅ ሰዎች ሁላ እጃቸው ያሉበት የሚባለው የኢትዮጵያ የጥቁር ገበያ ሰዎች ከባንክ ጋር ያለውን ልዩነት ለመጠቀም በተለይ ደግሞ ከአስር ብር በላይ ልዩነት ባለው የኢትዮጵያ ሰፊው የጥቁር ገበያ ማርኬት ገበያ ንግድ ላይ ብዙ ሰዎች ተሰማርተው ይገኛሉ። በጣም ብዙ ሰዎች እንደ ቼን ከአቅራቢዎች፣ ከገዢዎች፣ ከሻጮች ጀምሮ ወደ ውጭ ሀገር ብሩ እንዲወጣ ከሚያደርጉ ጀምሮ በጣም ብዙ ሰዎች አሉበት። ይህንን እንግዲህ ገበያ ለመቆጣጠር መንግስት ከአቅሙ በላይ ሆኗል። ከተለመደው ቦታ ውጭ በየቦታው በየቤቱ በየድርጅቱም የተዘረዘረ እንዳለ ነው እንግዲህ ማወቅ የተቻለው። ከዚህ ጋር በተገናኘ ሰዎች ወደ እነሱ ሲሄዱ አሁን ላይ የጥቁር ገበያ ውስጥ ሱቃቸው ውስጥ በማስገባት የፌክ ገንዘቦችን እየሰጡ እንደሆኑ ብዙ ከስተመሮች እየተናገሩ ነው የሚገኘው። ይህም አንደኛ ውስጥ ከገባችሁ በኋላ ብሩን ይቀበሏችኋል። ብሩን እንኳን መልሳችሁ ለማግኘት እንዳትችሉ ማለት ነው። ከዛ በኋላ መጀመሪያ ብራችሁን ይወስዳሉ፣ ይቀበላሉ። ዶላር ከሆነ የምትፈልጉት ብር እንሰጣችኋለን ብለው ይቀበሏችኋል። ከዛ ብሩን ቆጥረው ይሰጧችኋል ማለት ነው። ሲሰጧችሁ የኢትዮጵያ ብር ፎርጅድ ይሆናል። የኢትዮጵያ ብር ፎርጅድ መሆኑን ለማወቅ አንደኛ በጣም ማስተዋል ያስፈልጋል። ምክንያቱም ተረጋግታችሁ አይታችሁ ቼክ አድርጋችሁ ካልወሰዳችሁ እዛ በፍራቻ የሄዳችሁበት ቦታ ህገወጥም ስለሆነ ለመክሰስም ስለማይመች ቸኩላችሁ የምትቀበሉ ከሆነ ፎርጅድ መሆኑን ፌክ ገንዘብ መሆኑን ራሱ ለማወቅ ትቸገራላችሁ። ስለዚህ አንደኛ በዛ ነው የሚያጭበረብሯችሁ፣ የኢትዮጵያን ፌክ ገንዘብ በመስጠት ማለት ነው። ሲቀጥል ደግሞ ፌክ መሆኑን እንኳ ብትደርሱበትና ብታውቁበት ይከራከሯችኋል ላለመመለስ ማለት ነው። አንመልስም እኔ ፌክ ገንዘብ ሰጠኝ ብላችሁ ሄዳችሁ መክሰስ ስለማትችሉ ያንንም ስለሚያውቁ እናንተም ህገወጥ እንደሆናችሁ እነሱም ህገወጥ እንደሆኑ ስለሚያውቁ አመልስም ይላሉ። ከዛ ውጪ እነሱም የሚሰሩት ከትልልቅ ሰዎች ጋር ስለሆነ በዛም መልኩ የራስ መተማመናቸው ከፍተኛ ነው ማለት ነው። እና በዛ ይጨቃጨቃችኋል። ትንሽ ከቆዩ በኋላ ደግሞ የሚመልሱም ከሆነ ይሰጧችሁና ገንዘባችሁን ይቀበሉና ዶላሩን ደግሞ ሲመልሱላችሁ ፌክ ዶላር ይሰጧችኋል ማለት ነው። እሱ ደግሞ እውቀት ይፈልጋል ለመለየት። በዛ ግርግርና በዛ እንትን ውስጥ ይህንን ብር እንድታጡ ያደርጋሉ እና በጣም ይጨቃጨቋቸዋል፣ ችግርም ይፈጥራሉ ቦታው ላይ። እንደዛ እያደረጉ የብዙዎችን ሰዎች የኦሪጂናል ገንዘብ በመውሰድ የፌክ ብር ወይንም ደግሞ ሲመልሱ ደግሞ ዶላሩን በፌክ እየመለሱ ነው ያሉት። እንዴት ነው ማረጋገጥ የሚቻለው? ኦሪጂናል ገንዘብ እንዴት ማወቅ ይቻላል የሚለውን ልንገራችሁ። አንደኛ ጥንቃቄ ማድረግ ያስፈልጋል። የምትሄዱበት ቦታ ምንም እንኳን ህገወጥ ቢሆንም እዛ ሂዱ እያልኩኝ አይደለም። ነገር ግን እንዴት ነው ፌክ ዶላርና ፌክ የኢትዮጵያን የብር ኖቶች ማወቅ የሚቻለው የሚለውን ልንገራችሁ። በዋነኝነት እነዚህ የፌክ የሆኑ ገንዘቦች መለያ የሚሆነው የገንዘቡ ስስነት ነው። ገንዘቡ በጣም ስስ ከመሆኑ የተነሳ የወረቀት አይነት ይዘት አለው። ማንኛውንም ዓለም ላይ ያለን ገንዘብ ለመስራት ብዙ ወጪ ስለሚያስወጣ ኦሪጂናልነቱን ጠብቆ የሚያደርጉት ተቀራራቢ ነው፣ ፕሪንት ነው የሚያደርጉት። ስለዚህ ፕሪንት ነው ማለት ነው። ፕሪንት ነው፣ የወረቀት አይነት ስስ ነው ይታወቃል።
ይታወቃል። ከዛ ውጪ ብርሃን ላይ ብሩን አንስታችሁ ስታዩ ትራንስፓረንት ነው፣ ቀጥታ ብርሃኑን ያሳያል። ውስጡ ያለ ምንም ነገር አያሳያችሁም። ዶላር ሲሆን ግን በጎኑ ከጎኑ ያለውን አይነት የሰው ምስል ያሳያል፣ በጎኑ ሰው በሌለበት በኩል ስታሳዩ ማለት ነው። እና በዚህኛው በኩል ግን በፌክ ገንዘብ ሲሆን ምንም አይነት ውስጡ ምስልም አይኖርም፣ ጽሁፍም አይኖርም። ትራንስፓረንት ነው፣ ቀጥታ ነው ብርሃኑ የሚያሳየው። ይሄ የፌክ ገንዘብ ኖቶች ምልክት ነው። ከዛ ውጪ መልኩ ይሄ የቀለሙ ራሱ የደበዘዘና የታጠበ ብር ይመስላል። ይሄ ቀለማት ሲለቁ የልብስ ቀለም ሲለቅ ወይም የሆነ ነገር ቀለሙን ሲለቅ የሚያሳየውን አይነት ቀለም ነው ያለው። ይሄ ከለር ነው ያለው ስዕል፣ ይሄ የህፃናት የአበባ ስዕል የሚመስል አይነት ነገር ነው እንጂ ይሄ ኦሪጂናል አይደለም። ይሄ ዝም ብሎ በደንብ የሚያንጸባርቅ ብር አይደለም። ከለሩ ራሱ የለቀቀ ከለር የሚመስል ነው ማለት ነው፣ እንደዚህ ስታዩት። ከዛ ውጭ አንዳንዴ የብሩም ዲዛይን የተዛባ የሚሆንበት ጊዜ አለ፣ ፕሪንት ስለሆነ የሚደረገው ማለት ነው። እና ደረጃውን ጠብቆ ስላልሆነ የሚሰራው ኖርማሊ ዝም ብላችሁ ስታዩት እንዲህ ሽትሽት ስታደረጉት ራሱ ይታወቃል ማለት እዛው ጭፍድድ ብሎ የሚቀር ነው እንጂ ብድግ ብሎ የሚነሳ አይነት አይደለም። ብር ሲሆን ጨምቃችሁ በደንብ ሰብስባችሁ ስትለቁት በራሱ ቀስ እያለ ይነሳል። ይህኛው ግን እዛው ጥፍጥፍጥፍ ብሎ የሚቀር ነው፣ እንደ ወረቀት ማለት ወረቀት ነው። ወረቀት ላይ ነው ፕሪንቱም ሁሉም ነገር የሚሰራው፣ የወረቀት አይነቱ ይለያል እንጂ ወረቀት ነው። ስለዚህ በዚህ መልኩ አንድ ገንዘብ ፌክ መሆኑን መለየት ትችላላችሁ ማለት ነው። ዛሬ ወደ እናንተ ይዤ የመጣሁት ሌላኛው መረጃ ከዱባይ ጋር የሚገናኝ ነው። ዱባይ ብዙ ሰዎች እየሄዱ ከኤርፖርት ላይ እየተመለሱ እንደሆነ ደውሎ እየነገሩኝ ነው ያሉት። በውስጥ መስመርም ብዙዎችን አግኝቼ ማውራት ችያለሁ። ለምንድን ነው እንዴት ነው የሚለውን ልንገራችሁ። ብዙ ሰዎች ከዱባይ ወደ ኢትዮጵያ በተለያየ መልኩ ይመጣሉ። በተለይ ደግሞ ካንስል አድርገው ይመጣሉ። ካንስል ማለት አንድ ሰው ዱባይ ተቀጥሮ ማዳም ቤት ወይም ሌሎች ስራዎችን በጋርድም በሌሎች ሙያዎች ተቀጥሮ ሲሰራ ቆይቶ ሀገሩ ሲገባ ቪዛው ካንስል ይደረጋል፣ ውሉ ይቋረጣል ማለት ነው። ውሉን የወሰዱ ሰዎች አቋርጠው ለዚህ ሰው ይህን ሰው የወሰድኩበት ኃላፊነትን ከራሴ ላይ አውርጃለሁ አቁም ያለው እንደማለት ነው። ከዛ ያ ሰው ኢትዮጵያ ይገባል። ኢትዮጵያ ከገባ በኋላ ካንስል ይደረጋል ቪዛው። ካንስል ተደርጎ ነው ኤርፖርት ላይ የሚገባው። ከዛ በኋላ ልክ ኢትዮጵያ ከገባ በኋላ ያ ሰው ወደ ዱባይ የሚመለሰው በሌላ ቪዛ ነው፣ የቱሪስት ቪዛ ምናምን ጠይቆ ይሄዳል ማለት ነው። ግን ምንድነው ብዙ ሰዎች ከዚህ ሄደው ድጋሚ ስራ ለመፈለግ ይሞክሩና ኢትዮጵያ ሲመጡ ካንስል አድርጎ በቃ ሀገር ይገባለሁ ከዚህ በኋላ ምንም አይነት ስራ መስራት አልፈልግም ብሎ ይገቡና ልክ ኢትዮጵያ ሲገቡ ደግሞ ይሰለቻቸዋል። እዛ መሄድ መስራት እንዳለባቸው እንደተሳሳቱ ያስቡና ለመሄድ ደግሞ ድጋሚ ይፈልጋሉ ማለት ነው። በዚህ መሀል ነው እንግዲህ ቪዛቸውን ካንስል አድርገው ከገቡ በኋላ ወደዛ ሲሄዱ ዋን ዌይ ከሆነ ቪዛው ይመልሷቸዋል። ዋን ዌይ ማለት አንዴ ዱባይ የሚያስገባ ብቻ በቪዚት ሲሆን፣ በቪዚት በፍጹም ደግሞ እንደዛ ስለማይቻል የረጅም ጊዜ ቪዛ ስላልሆነ ይመልሷቸዋል ማለት ነው። ቱ ዌይ ከሆነ ችግር የለውም፣ ዋን ዌይ ከሆነ ይመልሷቸዋል። ከዛ ውጭ ደግሞ ትኬታችሁን ብቻ ሳይሆን ሄዳችሁ ትቀራላችሁ ብለው ካሰቡ ዝም ብለው አይቷችሁ ሁኔታችሁ ምናምን አስበው ሊመልሷችሁ ይችላል። ነገራችሁን ዝም ብለው ገምተው ማለት ነው፣ ይሄ በቃ ዛይዱ የሚቀር ሰው ነው ብሎ አስበው ሊመልሷችሁ ይችላሉ። ከዛ ውጪ የተመዘገበ ሪካርድ ካላችሁ ከዚህ በፊት መምጣታችሁን ካወቁ ካንስል አድርጋችሁ መምጣታችሁን እንዲሁም ደግሞ ፓስፖርታችሁ ረጅም ጊዜ እየቀረው እንዳልሆነ ካዩ ከዛ ውጪ ዶክመንታችሁን አይተው ትቀራላችሁ ብለው የእናንተን ዶክመንት ከገመቱ ማለት ነው እንደዛ ሊያደርጉ ይችላሉ። ስለዚህ ከመቁረጣችሁ በፊት አስፈላጊውን ጥንቃቄ ማድረግ ይጠበቅባችኋል። ከዛም ውስጥ አንደኛ እዛ ሄዳችሁ ህገወጥናችሁ ከምትሰሩ ስራችሁን ከዚህ በትክክለኛው በአሰሪና ሰራተኛ መሄድ ትችላላችሁ። እዚህ ተዋውላችሁ በስራ ውል እንደ አዲስ መሄድ ትችላላችሁ። እዛ ሄዳችሁ በቪዚት ከምትፈልጉ እሱ ሴፍም አይደለም ለእናንተ። እዛ ሄዳችሁ የቪዚት ቪዛችሁ ሲያልቅ እንደገና ጣጣ ውስጥ ነው የምትገቡት። ዱባይ ደግሞ በአንድ ስራ ላታገኙ ስለምትችሉ የቪዚት ቪዛው ደግሞ ቶሎ ሊያልቅም ስለሚችል እንደዛ ሰጣገባ ውስጥ ከምትገቡ ከዚህ በትክክል ሰራተኛ እና አሰሪ በሚያዘው ህግ መሰረት ተቀጥራችሁ ተዋውላችሁ ወይም ደግሞ እዛ ካሉ ሰዎች ጋር ተጻጽፋችሁ ወይም ተደዋውላችሁ አሰርታችሁ መምጣት ትችላላችሁ። ወይም የምትሄዱም ከሆነ በቪዚት ቪዛ በደርሶ መልስ ቆርጣችሁ ሳትጉላሉ እዛ ቼክ አድርጋችሁ ጨርሳችሁ መመለስ ትችላላችሁ ማለት ነው። ይህንን ማድረግ ነው የሚጠበቅባችሁ እንጂ ዝም ብላችሁ በዋን ዌይ ቪዛ ወይም በቪዚት ዝም ብላችሁ ሄዳችሁ እዛ መጉላላት የለባችሁም።
እንግዲህ ዛሬ ወደ እናንተ ይዤ የመጣሁት መረጃ ይህን ይመስል ነበረ። በቀጣይ በሌሎች ኢትዮጵያውያን በሚጠቀሙበት እናንተም ሰርታችሁ በምትለወጡበት በተለያዩ መረጃዎች ወደ እናንተ ብቅ እላለሁኝ። አስተያየት ካላችሁ፣ ኮሜንት ካላችሁ እንግዲህ አስቀምጡልኝ፣ ገብቼ እመልሳለሁኝ። ከዛ ውጭ በያላችሁበት ሰላማችሁ ይብዛ። ሰላም ቆዩኝ። መልካም ጊዜ ሆንላችሁ።